ተነስተልኝ እንደምን አላችሁ? በዛሬው ፕሮግራማችን የምናየው በተለይ ለወንዶች በወሲባዊ ግንኙነት ጊዜ ረጅም ሰዓት መቆየት እንድትችሉና ብልታችሁን የሚልፈሰፍስባችሁ ካላችሁ በደንብ እንደብረት ማለት በሚቻልበት ሁኔታ ተወጥሮ በደንብ በወሲባዊ ግንኙነት ተዳራጋርህን ወይም የፍቅር አጋርህን ለማርካት የሚረዱ የምግብ አይነቶች አሉ። በነገራችን ላይ ስንፈተ ወሲብ ብዙ አይነት መፍትሄዎች አሉ። ከነዛ ውስጥ ግን በቀላሉ በቤታችሁ ውስጥ በምታዘጋጃቸው የምግብ አይነቶች ከዚህ በመቀጠል በማብራራቸው እንዴት አድርጋችሁ ጠንካራ መሆን ትችላላችሁ? በተለይ ደግሞ ከወሲብ በፊት ብትመገቧቸው ያለምንም ጥያቄ ምንም አይነት መድኃኒት ሳያስፈልጋችሁ ሴትን ማስደሰት የምትችሉባቸው የምግብ አይነቶች ናቸው። ከስምንት ሰዎች መካከል አንዱ በዚህ በተለይ ቀድሞ የዘር ፈሳሽ በመውጣት እንዲሁም ለወሲብ በመልፈስፈስ አቅም በማጣት የሚጠቁ ነው የሚሆነው። ስለዚህ ይሄ ቁጥር ቀላል ቁጥር አይደለም። እንግዲህ ለብዙዎቻችሁ የትዳር አጋራችሁን ለማስደሰት ቁልፍ የሆነ የሚረዳ ፕሮግራም ነው ብዬ አስባለሁ። በነገራችን ላይ እነዚህ ምግቦች በተለይ ወሲብ ላይ ጠንካራ እንድትሆኑ ብቻ ሳይሆን በተመሳሳይ ሁኔታ ፈርቲሊቲያችሁን እንዲሁም ደግሞ በፕሮስቴት ካንሰር በመሳሰሉ የሚረዷችሁ የምግብ አይነቶች ናቸው። እንግዲህ አጠር አጠር ያደረኩኝ ወደ 7 ወይ 8 የሚጠጉ የምግብ አይነቶችን ነው የማቀርብላችሁ። በመጀመሪያ ላይ የምናገኘው ኦት የሚባለው ወይም አንተ በተለምዶ አጃ የምትሉት የምግብ አይነት አለ። ይሄ እንግዲህ በተለይ በፋብሪካ ውስጥ ተቀነባብሮ ወይም በፋብሪካ ውስጥ ተመርቶ የሚመጣ የምግብ አይነት ነው። እጅግ በጣም ዘርፈ ብዙ ጥቅም ካላቸው የምግብ አይነቶች ውስጥ ነው። በተለይ ከዚህ ጋር ተያይዞ ደግሞ በየቀኑ ኦትስን ብትመገቡ የምታገኙቸው የጤና ጥቅሞች ብዬ የሰራሁት ሌላ ፕሮግራም አለ። እሱ ውስጥ ልታገኙት ትችላላችሁ። ነገር ግን በተለይ በወሲባዊ ግንኙነት ጊዜ ቶሎ ብልታችሁ የሚልፈሰፈስባችሁ እንዲሁም ደግሞ በደንብ መወጠር የማይችልባችሁ ሰዎች ካላችሁ ያለ ምንም ጥያቄ ኦትሚልን ወይም ኦትስን ገዝታችሁ ልትጠቀሙ ትችላላችሁ። በተለይ ጧት ጧት ላይ ይህንን ብትመገቡት እጅግ በጣም ውጤታማ ነው። ምክንያቱም የብለድ ፍሎ ወይም የደም ዝውውር ወደ ብልታችሁ የሚሄደውን የደም ዝውውር በደንብ የሚጨምርላችሁና ወሲብ ፍላጎታችሁንም ቡስት የሚያደርገው በተለይ ይሄ የቴስቶስትሮን ሌቭላችሁንም የሚጨምርላችሁ የምግብ አይነት ነው። ሶ እንግዲህ በዚህ ኦትሚል በሚባለው ወይም ኦትስ በሚባለው ውስጥ እንግዲህ እናንተ አጃ ብላችሁ የምትጠሩታላችሁ፣ በዛው ውስጥ ኤላርጃይኒን የሚባል ሰብስታንስ አለ በውስጡ። ኤላርጃይኒን በተለይ ደግሞ የብለድ ቬዝሎቻችሁን የሚያሰፋላችሁና በተለይ በደንብ የተስተካከለ የደም ዝውውር ወደ ብልታችሁ እንዲሄድ በማድረግ ብልታችሁ ቶሎ እንዳይልፈሰፈስና በደንብ ተወጥሮ መቆየት እንዲችል ይረዳችኋል ማለት ነው። በሁለተኛ ላይ የምናገኘው የምግብ አይነት ስፒናች ወይንም ቆስጣ ነው። እንግዲህ ስፒናችን ወይንም ቆስጣን እና እንዲህ ይህንን የመሳሰሉ ይሄ ግሪን ሊፍ ያላቸውን የአትክልት አይነቶች መመገብ እጅግ በጣም ለጤና ከሚሰጠው ጥቅም በተለየ ደግሞ በወሲባዊ ግንኙነት ጊዜ በብልታችሁ ላይ ከባድ ሚና የሚጫወት ነው የሚሆነው። ይሄኛውም በደንብ ብልታችሁ መወጠር እንዲችል የሚያደርገው ነው። እንዲሁም በተለይ ብልታችሁ ቶሎ ለሚልፈሰፈስባችሁ፣ ቶሎ የዘር ፈሳሻችሁ ለሚመጣባችሁ እጅግ በጣም ፍቱን የሆነ የምግብ አይነት ነው። እንግዲህ በወንዶች የወሲባዊ ተፈጥሮ ውስጥ በተለይ ፎሊክ አሲድ የሚባል አለ። ይሄ ፎሊክ አሲድ ከፍተኛ የሆነ ተጽዕኖ የሚፈጥር ነው። ስለዚህ ፎሊክ አሲድን በቀላሉ ከስፒናች ውስጥ ማግኘት ትችላላችሁ። ስለዚህ እንግዲህ ይህንን ቆስጣ በመጥበስ ልትመገቡ ትችላላችሁ። ሬጉላርሊ ይህን ምግብ በምትመገቡ ጊዜ ጤንነታችሁን ከመጠበቅም ጎን ለጎን በተለይ ለወሲባዊ ህይወታችሁ ትልቁን ሚና የሚጫወት ነው የሚሆነው ማለት ነው። የተወደዳችሁ ተመልካች፣ በሶስተኛ ላይ የምናገኘው አፕል ነው። አፕል በነገራችን ላይ በተለይ ደግሞ የአፕል ልጣጩ ላይ እርሶሊክ አሲድ የሚባል
ኮምፓውንድ በውስጡ አለ። ይሄ ኮምፓውንድ ደግሞ በተለይ ደግሞ በፕሮስቴት ካንሰር የሚያዝ እድላችሁን በጣም የሚቀንስላችሁን በተለይ ይሄ ፕሮስቴት ካንሰር ከጊዜ ወደ ጊዜ እየጨመረ የመጣ ቁጥር ስለሆነ በሽታ ስለሆነ ይሄንን በሽታ መከላከል እንድትችሉ የሚረዳችሁ ነው። አፕልን እንግዲህ በቀላሉ ልታገኙት የምትችሉት የፍራፍሬ አይነት ነው። አፕልን በመጠቀም ጤናችሁን ልትጠብቁ እንዲሁም በተመሳሳይ ሁኔታ በወሲባዊ ግንኙነት ጊዜ ጥቅም የሚሰጣችሁ በደንብ ማቆየት እንድትችሉ የሚረዳችሁ የፍራፍሬ አይነት ነው። የተወደዳችሁ ተመልካቾች ወደ አራተኛው ነጥብ አልፋለሁ። በአራተኛ ላይ የምናገኘው ዋተርሜለን ወይንም ሐባብ የሚባለው ነው። ይሄ ሐባብ እንግዲህ ተፈጥሯዊ ቪያግራ ይባላል ማለት ነው። ይሄ እንግዲህ ወንዶች ከወሲባዊ ግንኙነት 30 ደቂቃ ወይም አንድ ሰዓት ያክል ቀደም ብለው የሚወጡት ኪኒን አለ። ይሄንን ኪኒን ሊተካ የሚችል የፍራፍሬ አይነት እንግዲህ ሐባብ ነው። ሐባብ እንግዲህ በተለይ ቀደም እንደነገርኳችሁ ተፈጥሯዊ የሆነ በቀላሉ ብልታችሁን ከተኛበት የሚያነቃቃ እንዲሁም ምንም አይነት ሳይድ ኢፌክት የሌለው ነው። በተለይ ቪያግራን መጠቀም የጎንዮሽ ጉዳቶች ያመጣል። በተለይ ደግሞ የልብ ችግር ያለባችሁ እንዲሁም የተለያዩ አይነት ኮምፕሊኬሽኖችን ሊፈጥርባችሁ ይችል ይሆናል ምናልባት። ነገር ግን ይሄንን ሐባብን በመጠቀም በተለይ ደግሞ ፍሬውም በጣም ጠቃሚ ነው። እንዲሁም በጁስ መልክ አርጋችሁ ልትጠጡት ወይም ኖርማሊዝም ብላችሁም ልትበሉት ትችላላችሁ። ከወሲባዊ ግንኙነት በፊት ሐባብን መጠቀም ያለ ምንም ጥያቄ እንግዲህ በተለይ ደግሞ በእድሜ ገፋ ያላችሁ ሰዎች ካላችሁ ይሄንን መጠቀም ፍቱን የሆነ መፍትሄ ነው ማለት ነው። የተወደዳችሁ ተመልካቾች እንግዲህ ሌላኛው የምግብ አይነት ቺሊ ፔፐር ወይም ቃሪያ ነው። በተለይ እነዚህን የመሳሰሉ የሚያቃጥሉና ስፓይሲ የሆኑ ፉዶች በነገራችን ላይ ወሲብንም ስፓይሲ የማድረግ ወይንም የማጣፈጫ ቅመም ናቸው ማለት ነው። ስለዚህ በተለይ እነዚህ ስፓይሲ ፉዶችን የሚጠቀሙ ሰዎች ከፍተኛ የሆነ የቴስቶስትሮን መጠን ብዙ ጥናቶች እንደሚያመለክቱት ከፍተኛ የሆነ የቴስቶስትሮን መጠን በምራቃቸው ላይ ይገኛል። ይሄኛውም እንግዲህ በቃሪያን የመሳሰሉ ስፓይሲ የሆኑ ፉዶች የቴስቶስትሮን ሌቭልን ይጨምራሉ ማለት ነው። ስለዚህ በወሲባዊ ግንኙነት ጊዜ ከፍተኛ ኃይል እንዲኖርህና በወሲብ መቆየት እንድትችል እንዲሁም ብልትህ በደንብ ተገትሮ መቆየት እንዲችል የሚረዳ የምግብ አይነት ነው ማለት ነው። በመጨረሻ ላይ የምናገኘው የምግብ አይነት ካሮት ነው። ካሮት እንግዲህ በተለይ ደግሞ የዘር ፈሳሻችሁን ቁጥር ወይም ይሄ የስፐርም ካውንት የሚባለውን መጨመር እንድትችሉ የሚረዳችሁ ነው። ብዙ ጊዜ መውለድ ላይ ችግር ያለባችሁ ሰዎች ካላችሁ እንግዲህ ከኢንፈርቲሊቲ ኢሹ ጋር ተያይዞ እንደ መድኃኒት ተደርጎ የሚወሰደው ካሮት ነው ማለት ነው። ካሮትን እንግዲህ በመመገብ ይህንን አድቫንቴጅ ማግኘት ትችላላችሁ። የተወደዳችሁ ተመልካቾች እንግዲህ እነዚህ ምግቦች በቀላሉ በመመገብ ከምታገኙቸው የጤና ጥቅሞች ባሻገር የወሲባዊ ግንኙነታችሁን የወሲባዊ ህይወታችሁን ማጣፈጥ እንድትችሉ የሚረዷችሁ የምግብ አይነቶች ናቸው። ፕሮግራሙን እንደወደዳችሁ ተስፋ አደርጋለሁ። ያላችሁን ሐሳብና አስተያየት በኮመንት ላይ አስቀምጡልኝ። ሰብስክራይብ ብታደርጉልኝ እጠይቃችኋለሁ። በሌላ ጊዜ በሌላ ፕሮግራም እስከምመለስ በያላችሁበት በቸር ቆዩኝ።